ለሚያምን ሁሉ ይቻላል ማለት የማይቻል ነገር የለም ማለት ነው። በምን? በእምነት። በእምነት ሁሉ ነገር ማድረግ እንችላለን ማለት ነው። እስቲ ለምሳሌ ምን ማድረግ ይቻላል? አንደኛ በእምነት ገነት እንገባለን። ሁለተኛ በእምነት ገነት የሚገቡ ሰዎችን ወደ ገነት ለማስገባት የምናስተናዳ ሰዎች እንድንሆን ስልጣን እናገኛለን። ሶስተኛ በእምነት የተነሳ በሰማይም በምድርም በእግዚአብሔር ፊት ነቀፌታ የሌለብን ሰዎች ሆነን እንመላለሳለን። አራተኛ በእምነት የተነሳ ገነት መንግሥተ ሰማያትን መውረስ ብቻ ሳይሆን የእግዚአብሔር ልጅ የኢየሱስ ክርስቶስ ወዳጆች ተብለን እንድንጠራ እግዚአብሔር ትልቅ ስልጣን ይሰጠናል። ያ የምናምነው እምነት ደግሞ በብዙዎች ሰዎች ፊት መልካም ሥራ ሆኖ እንዲገለጥ እግዚአብሔር በሰዎች ዘንድ መወደድንና መከበርን ያንን እንኳን ባናገኝ ለእግዚአብሔር ቃል ለመንፈስ ቅዱስ ሥራ ተገዢዎች መሆናችን በእግዚአብሔር ዘንድ ታማኝነት ይሆንልናል። እምነት ግንብን ያፈርሳል። የኢያሪኮ ግንብ የፈረሰው በእልልታ እምነት ነው፣ በእልልታ ብቻ አይደለም። እልል ስትሉ ይህ ግንብ ይፈርስላችኋል ብሎ ካህኑ ኢያሱ በሚናገርበት ሰዓት፣ ህዝቡ እልል በሚልበት ሰዓት ግንቡ ፈረሰ። በእውነት በእልልታው ድምፅ ብቻ ነው የፈረሰው? አይደለም። በዛ ውስጥ እምነት አለ። ህዝቡ እልል ብንል አዎ ግንቡ ይፈርሳል ብሎ ከኢያሱ ተቀብሎ አምኗል። ስለዚህ የኢያሱ እምነት ወደሚቀጥለው ወደ ህዝቡ ተሻግሮ ስራውን ሰርቷል ማለት ነው። በማቴዎስ ወንጌል ምዕራፍ 5 ቁጥር 16 ላይ ምን ይላል መሰላችሁ? መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት ይብራ ይላል። ስለዚህ ብርሃናችን በሰው ፊት እንዲበራ ውስጣችን መጀመሪያ እምነት ያስፈልጋል። ምን ይላል ቃሉ? ቃል በቃል ደግም ይላል ብላችሁ መልካሙን ስራችሁን አይተው ነው የሚለው። መልካሙን ስራችሁን አይተው፣ የትኛውን መልካሙን ስራችን አይተው? ጾም፣ ጸሎት፣ ስግደት፣ ለእግዚአብሔር ቃል ቀናኢ መሆናችንን፣ እንዲሁም ደግሞ ለቤተ ክርስቲያን ተቆርቋሪ መሆናችንን፣ ቤተ ክርስቲያን ላይ ድንጋይ ቢወረወር ዘራፍ በማለት እንዲሁም የተቃጠለ የፈራረሰ ቤተ ክርስቲያን፣ የተጎዳ ቤተ ክርስቲያን፣ ያረጀ ቤተ ክርስቲያን ብናይ ለማሰራት ቅኖች በመሆን እንዲሁም ደግሞ መልካሙን ስራችሁን አይተው ማለት ለሰዎች በመጨነቅ ሰዎችና ሰዎች ሲጣሉ በማስታረቅ ይህንን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ነው የሚለው። አያችሁ፣ እግዚአብሔር የሚከበረው ከሚከበርበት ነገር ውስጥ አንዱ በስነ ፍጥረቱ ብቻ አይደለም። እግዚአብሔር ከሚከበርበት ነገር ውስጥ ከብዙ ነገሮች ውስጥ አንዱ ሰዎች በሚያሳዩት ስነ ምግባር አማካኝነት ነው። የትኞቹ ሰዎች? አገልጋዮች። የትኞቹ ሰዎች? ጾሚ፣ ጸላይ፣ ቆራቢ ነን ባዮች በሚያሳዩት ስነ ምግባር በሰማይ ያለውን እግዚአብሔርን የሚያከብሩ ሰዎችም ይነሳሉ። በሰማይ ያለውን አባታችሁን እንዲያከብሩ ነው የሚለው። ብርሃናችሁ እንዲሁ በሰው ፊት የበራ ይሁን። አሁን አንድ ሻማ ቢበራ ያ ሻማ በሰዎች ፊት ብርሃኑ እየበራ ይቀልጣል። በጋን ውስጥ የሚበራ ብርሃንስ እዛው ጋን ውስጥ ቀልጦ እንዲያውም አየር ስላላገኘ ይጠፋል ያ ብርሃን። ምክንያቱም የታፈነ አየር ውስጥ ሻማ ስለማይበራ ማለት ነው። ወይም ሻማ ብረታችሁ እስቲ ትልቅዬ ባሊ ውስጥ ክተቱትና ባሊውን ክደኑት፣ ይጠፋል ወዲያውኑ አየር ስለማያገኝ። እድሜም አይኖረውም፣ ብርሃኑም እድሜ አይኖረውም፣ ሻማውም አያገለግልም። ደግሞም ከውጭ ከእንስራው ውጭ ላሉ ሰዎች አይበራም። ግን የቅዱሳን መብራት መሆን ያለበት በኃጢአተኞችም በጻድቃንም መካከል ነው። መልካሙን ስራችሁን አይተው በሰማያት ያለውን አባታችሁን እንዲያከብሩ ብርሃናችሁ እንዲሁ በሰው ፊት የበራ ይሁን።
አቤት እንዴት ደስ የሚል ቃል ነው። ክርስቲያኖች ሁላችንም እምነት ውስጣችን ካለ ለሐዋርያት የተሰጠው ስልጣን በእኛ መካከል የማይደረግበት ምንም ምክንያት የለም። ግን በእውነት ይህንን የሚያደርግ እምነት ውስጣችን አለ ወይ? የለም። ስለዚህ እንባ ያስፈልገናል፣ ለቅሶ ያስፈልገናል። በእውነት እግዚአብሔር አምላክ ሁሉንም ፈዋሽ ቢያደርግ እንዴት ደስ ባለው። ግን በማቴዎስ ወንጌል ምዕራፍ 12 ቁጥር 38 እና 39 አካባቢ ላይ ሰፋ አድርጋችሁ አንብቡት። ክፉና አመንዝራ ትውልድ ምልክትን ይሻል ይላል። ዋና ሐሳቡ ልገልጽላችሁ የፈለግኩት ከእግዚአብሔር ቃል ከመራቃችን የተነሳ ከወንጌሉ ከመራቃችን የተነሳ ለረጅም ዓመታት በዝሙት መንፈስ በመለከፋችን የተነሳ ሴሰኝነት ውስጣችን ስላለ ሁላችንም ለምንለብሰው አለባበስ፣ ለምንቀባው ሽቶ፣ ለምንኳለው ኩል እና ለምንናገረው አነጋገር የምንጨነቀው ለወንጌሉ በመቅናት አይደለም። ዝሙትን ለመፈጸምና የዝሙትን ስራዎች ለመፈጸም በዝሙት ዙሪያ ያሉትን ነገሮች የዝሙት ቀስቃሽ የሆኑ ልብሶችን ለመልበስ ነው። ያ ፍላጎት ውስጣችን ስላለ ነው ጊዜያችን የምናሳልፈው። ስለዚህ ክፉና አመንዝራ ትውልድ ጊዜውን የሚያባክነው ስለ ስጋው በማሰብ ስጋውን በዘፈን በማነቃነቅ ሰውነቱን በማውረግረግ በመብላት በመጠጣት በመደሰት ጊዜውን ያሳልፍና ከዚያም በኋላ ከሐዋርያት ከቅዱሳን ነቢያት ከጻድቃን ሰማዕታት በዘመናችንም ካሉ ከቅዱሳኖች ከእነ አቡነ ተክለ ሃይማኖት ፍቅር የራቀን ስለሆንን የቀረብን ብንመስልም የራቀን ስለሆንን ልክ የሐዋርያትን ስራ የሚሰሩ የነቢያትን ስራ የሚሰሩ የጻድቃን ሰማዕታትን ተጋድሎ የሚጋደሉ አባቶች በዘመናችን ሲመጡ እንላለን። ይህማ እንዴት ሊሆን ይችላል እንላለን። መጀመሪያም ተዉ፣ አታመንዝሩ፣ ተዉ፣ እግዚአብሔር ይህን ነገር አይወድም ሲባል ህዝቡ ቃሉን ከመስማት ይልቅ የስጋ ፍላጎቱንና የወሲብ ፍትወቱን ለማጣጣም ጆሮን ደፍኖ ነበረ። ለቃሉ ጆሮን ከደፈነ ክፉ ነው። ክፉና አመንዝራ ትውልድ ተባለ። ክፉ ከሆነ ደግሞ ቃሉን ለመስማት ፍላጎት ከሌለው ደግሞ ልክ ምልክትና ተአምራት ሲመጣ እንዴት ያምናል? የሚገርማችሁ ነገር ምልክትን ይሻል ይላል። ምልክትንም እንኳን ቢያዩ የማያምኑ ትውልድ ላይ ደርሰናል። ይገርመኛል። አንዳንድ ቀን ክፉና አመንዝራ ትውልድ ምልክትን ይሻል ሲል በትክክል ይህ ታሪክ እኛ ዘመን ላይ መፈጸሙን በአይናችን እያየን ነው። እስቲ ሴቶችም ወንዶችም ይህንን ስብከት የምታዳምጡ በመንገድ ላይ ሴቶች፣ ቀሚስ የለበሱ ሴቶችን እስቲ ቁጠሩ። አሁን መንገድ ላይ ያላችሁ ተመልከቱ መንገዱን። ማታ ይህን ስብከት የምታዳምጡ ጠዋት ሲነጋ ሱሪና ቀሚስ የለበሱ ሴቶችን ቁጠሩ። ከሱሪም አልፎ እንኳን ደህና ሱሪ የለም፣ ገላን የሚያሳይ ዳሌን ቁልጭ አድርጎ የሚያወጣ ለዝሙት የሚቀሰቅስ ጡትን የሚያሳይ በነጭ ሱሪ ላይ ቀይ ፓንት በውስጥ በኩል በማድረግ ዝሙትን የሚቀሰቅስ እንዲሁም ጠይም የሆነች ሴት ነጭ ጡት ማስያዣና ቀይ ካናቴራ በማድረግ ወይም ደግሞ ነጭ ካናቴራና ነጭ ጡት ማስያዣ በማድረግ በውስጥ በኩል ያለውን ሰውነቷን ለዝሙት ቀስቃሽነት በመልበስ አኳኳሏ፣ አነጋገሯ፣ አካሄዷ፣ ያደረገችው ጫማ በሙሉ ዝሙትን የሚቀሰቅስ፣ ዳንሱ እስክስታው በሙሉ ዝሙትን የሚቀሰቅስ፣ የዘፈን ምርጫው በሙሉ ሬዲዮ በሙሉ ዝሙትን የሚቀሰቅስ፣ ዘፈን አይመረጥ፣ የትኛው ዘፈን እንኳን ለህዝብ መቅረብ እንዳለበት እንኳን ከኃጢአት ኃጢአት እንኳን የማይመርጥ አግበስብስ የሆነ ህዝብ የሚገርም ነው። ይህን ታስተውላላችሁ። በጣም የሚገርመው ነገር ደግሞ ነጮች የለበሱት ልብስ ለምን እንደሆነ ሳያውቁ ሀበሾች መልበሳቸው ነው።
ነጮች የሚለብሱት ምናልባትም ቆዳቸው እየተሸበሸበ ሲያስቸግራቸው የፈረንጅ አሮጊቶች ስቶቲንግ ካደረጉ እኛ ገር ደግሞ ወጣት ሴቷ ታድርጓለች። በድሮ ዘመን ወይም ደግሞ ከ30 አመት በፊትና ከበፊት ታሪክ እንደሚነግረን ከሆነ ነጮች ስቶቲንግ የሚያረጉት አሮጊት ሴቶች ነበሩ። ቆዳቸው ሲሸበሸብ የፈረንጅ አሮጊት ደግሞ መልኳ በጣም ስለሚያስጠላ ያንን መልኳን ለመደበቅ ቢያንስ ፊቷን መከለል እንኳን ባትችል እግሯን ትከልል ነበር ይባላል። ያ በአሁኑ ሰዓት ነጮች ሀገር ወደ ሌላ ነገር ተቀይሮ መጣ። ምንድነው አሮጊት ሴቶች ነው ሽማግሌ ወንዶች ሹገር ማሚ ሹገር ዳዲ የሚባሉት አሰራር ለመስራት እንዲመቻቸው ወጣት ሴቶችን ለማጥመድ ሲፈልጉ ስቶቲንግ ያደረጉ ሴቶች በሙሉ ሽማግሌዎችን የሚፈልጉ ናቸው ተብሎ ስለሚገመት በሽማግሌ ብትለከፍ እንኳን በሩን ሲከፍትላት ትገባለች። የመኪናውን በር ከፈት አድርጎ መኪናውን ቆም ካደረገ ጥልቅ ብላ ነው የምትገባው። ምክንያቱም ስቶቲንግን ያደረገችው ፊሽካ ማለት ነው። ልከፈኝ፣ ይኸው እናንተ ሹገር ዳዲ የሆናችሁ ሽማግሌዎች፣ ወጣት ሴት የምትፈልጉ ሽማግሌዎች፣ ይኸው ቆሜልሃለሁ፣ ናና ውሰደኝ ማለት ነው። ምልክት ነው። የእኛ ሀገሮቹ ደግሞ ፋሽን መስሏቸው ከፊልም ላይ ከፌስቡክ ላይ ከተለያዩ የቫይበርስ እንትን ፎቶዎች ላይ በማየት ምን ያደርጋሉ? ያንን ታይት ይለብሱታል። ከዚያም በመንገድ ሲሄዱ ሹገር ዳዲዎች ደግሞ አንዳንድ ሹገር ዳዲዎች ይህንን ሶቲንግ ያደረጉ ሴቶች የእነሱ ፈላጊ መሆናቸው ሲያውቁ ሶቲንግ ያደረጉትን ሴቶች በክላክስ ያስጨንቋቸዋል። መኪናውን አቆመው ግቢያ ምናምን ሲሏቸው ድንብርብር ብለው ይሄዳሉ። ምክንያቱም ለምን ያ ልብስ እንደሚለበስ ስለማያውቁ ሲለከፉ ይደናበራሉ። አንዳንድ የገባቸው ሴቶች ይፈጽሙታል። በጣም ይገርማቸዋል። በዚህ አሁን ባለንበት ዘመን ለምን እንደሚለበስ እንኳን የማያውቁ በጣም ብዙ ሴቶች አሉ። በጣም ሙቀት በሆነበት ሰዓት ፀጉር የለው ትልቅ ካፖርት ልብሳ የምትሄድ ሴት አለች፣ ስላማረባት ብቻ። በጣም ንፋስና ብርድ በሆነበት ሰዓት ደግሞ እንደው ምንነቱ ማይታወቅ ስስ የሆነ ልብስ ለብሳ በዛ በንፋስ ትቆራመዳለች፣ ስላማረባት ብቻ ልብሱ። በጣም የሚገርመው ነገር እነዚህን ሰዎች ደግሞ ቀረብ ብላችሁ የኔ እህት ለምን እንደዚህ ትጨናነቂያለሽ? ለምን ቀለል ያለ ልብስ ላትለብሽም? ስትሏቸው በውስጣቸው ያለው መንፈስ ቀድሞ ነው የሚናገረው። ምክንያቱም ያንን ልብስ ያለስለበሳቸው እርኩስ መንፈሱ ስለሆነ በውስጥ በኩል ያለው ስለሆነ ምን ይላሉ? ምን አገባ መንገድ እናርፋ አትሄዱ? ምን ይመለከታል? በቃ ይሄ ነው መልሱ። መጽሐፍ ቅዱስ ግን በመዝሙረ ዳዊት ምዕራፍ 73 ላይ ምን ይላል? የማያውቁትን ምልክት ምልክታቸው አደረጉ ይላል። የማያውቁትን ምልክት ምልክታቸው አደረጉ። ስለዚህ በመጽሐፍ ቅዱስ ውስጥ የተጻፉት ትንቢቶች በሙሉ መፈጸሚያ እየሆነ ተቸግረናል። የትንቢት መፈጸሚያ ከመሆን እግዚአብሔር ያድነን። ታዲያ እንዲህ አይነቱ ትውልድ ነጠላ ለብሶ ቤተክርስቲያን መጥቶ ሊያስቀድስ መጥቶ ዲያቆናት፣ ካህናት ሲቀድሱ ሲያገለግሉ የተመለከተ ህዝብ፣ ሌላ ተአምር አይቶ የማያውቅ ህዝብ፣ በጌታችን በኢየሱስ ክርስቶስ ስም አንተ እርኩስ መንፈስ ውጣ እልሃለሁ ከዚህ ሰው የሚል ተግሳጽ የሚገስጽ አንድ ጸጋ የተሰጠው ሰው በመካከላችን ቢመጣ በምን አይነት አቀባበል ነው የምንቀበለው? ተአምርን አይቶ የማያውቅ ፊታችን እንዴ? እንዲህ ያለ ነገር ደግሞ ቤተክርስቲያን ውስጥ አለ እንዴ? በእውነት በኦርቶዶክስ ውስጥ እንደዚህ ያለ ነገር አለ እንዴ ይላል። ምክንያቱም ይህ ትውልድ ከአባቶቹ ታሪክና ከአባቶቹ የመጽሐፍ ቅዱስ ህይወት የራቀ ስለሆነ ተአምራትም እየተጠራጠረ ነው የሚያየው። ክፉና አመንዝራ ትውልድ ምልክትን ይሻል ተብሎ የተጻፈውም ለዚህ ነው። ምልክትንም እንኳ ቢያገኝ ያንን ምልክት በ50% ባይብል ውስጥ ከፍሎ ነው የሚያየው እንጂ ሙሉ በሙሉ አምኖ አይቀበለውም። እግዚአብሔር አምላካችን ሁላችንን የሚፈውሰን በማሪሳቅ በመነኮሳት መጽሐፍ ማሪሳቅ በሚባለው መጽሐፋቸው ላይ
በገጽ 179 ወይንም ደግሞ በአንቀጽ 20 ላይ እንዲህ የሚል ቃል እናገኛለን። ወውእቱ እስመ መሰረተ ኩሉ ሰማያት ወትንሣኤ ሀለ ነፍስ ይከውን መከራሁ ለጸላኢ ይላል። ይህ ማለት የትሩፋትን ሁሉ መገኛ የነፍስ ክብር አንድም የነፍስ ክብር መገኛዋ ሰይጣን ከሚያመጣው መከራ ይገኛል ማለት ነው። ሰይጣን መከራን በማምጣቱ ያንን መከራ ለመቻል በምንቋቋምበት ተጋድሎ ውስጥ ትልቅ ጸጋና ትልቅ በረከት ይገኛል። አባቶቻችን በገዳም ውስጥ ሆነው እኛ ከተማ ምን እንደምናደርግ በጸጋ ሊመለከቱን ይችላሉ። ይሄን አንጠራጠር። ምን ማለት መሰላችሁ የምናገረው? ሜዲቴሽን የሚባል አንድ ቻይናዊ የሚያስተምረው ወይም ደግሞ ዮጋ የሚባሉ የስፖርቱ አይነቶች አሉ። እነዚህ ዓለማውያን የሚሰሯቸው አንድ ቤት ውስጥ ተቀምጠው ተመስጦ በሚል አነጋገር በመንፈስ ነፍሳቸውን በመነጠቅ አንድ ቤት ውስጥ ስጋቸውን አስቀምጠው በነፍሳቸው ግን በሁሉም ቤት ውስጥ እየገቡ ሴቶችን አስገድደው የሚደፍሩ ሰዎች እንዳሉ እናውቃለን። ሴቶች ተገደው ይደፈራሉ። ማን ደፍሮ ደማቸውን እንዳፈሰሰው፣ ማን አስገድዶ እንደደፈራቸው ግን አያውቁም። ሴቶቹ ራሳቸው ጠዋት ሲነሱ ወይም ደግሞ ጮኸው ሲነሱ ደም በደም ተጠቅልቀው ነው የሚገኙት። ይህ የሚመጣው ግን ጸሎት የማይጸልዩ ከሆኑ፣ በእምነት ኃይል ውስጥ የማይሆኑ ከሆኑና ምንም አይነት ሃይማኖታዊ መጽሐፍትና የጸሎት መጽሐፍት ወይም የቤተክርስቲያን ስዕላት በመኝታቸው ላይ ከሌለ ሴቶች ይህ ጥቃት ይደርስባቸዋል። በቻይና ሀገር ውስጥ፣ በጃፓን ሀገር ውስጥ እና በኮሪያ ውስጥ ይህ አሰራር በሰፊው ይስተዋላል። በእርግጥ ለስፖርት ነው የሚጠቀሙበት፣ ግን በአንድ ቤት ውስጥ ተቀምጦ በተመስጦ 3 ቀንና 4 ቀን ያክል ስጋቸውን መሬት ላይ አስቀምጠው በነፍሳቸው ሰው ቤት የሚያዣብቡ፣ በየመስሪያ ቤቱ ፋይል የሚያገላብጡ፣ በየመዝናኛ ቦታው፣ በየዳንስ ቤቱ በመንፈስ የሚሄዱ በጣም ብዙ የዲያብሎስ ቁራኝነት ያለባቸው ሰዎች ወይም ስፖርተኞች እንዳሉ የታወቀ ነው። ይህንን አሰራር ግን ዲያብሎስ ከየት አመጣው ብለን ስናውቅ የገዳም አባቶቻችን በተመስጦ በገዳም ውስጥ ሆነው ጸሎት እየጸለዩ እጃቸው እንደዘረጉ፣ ተንበርክከው እያለቀሱ እንደተንበረከኩ፣ ተኝተው ራእይን እየተመለከቱ እንደተኙ ሆነው ባሉበት በተመስጦ በሚሄዱበት ሰዓት ስጋቸው ለረጅም ጊዜ እስከ 3 ሳምንትና 4 ሳምንት ያክል ስጋቸው መሬት ላይ ሰኝቶ በመንፈስ እነሱ ነፍሳቸው ወደ እግዚአብሔር ወደ ገነት መንግሥተ ሰማያት ሄዳ በእግዚአብሔር መንበር ፊት ተአምራትን እስከ ማየት የሚደርሱ አባቶች እንዳሉ ቅዱስ ጳውሎስም ይህንን ታሪክ እንደጻፈልን ራሱም ይህን ነገር እንዳየ ቅዱስ ጳውሎስም ይህ እድል እንደደረሰው በመጽሐፍ ቅዱስ ውስጥ ጽፎልናል። በገዳም ያሉ አባቶች ይህን ኃይል የሚያገኙት ግን ከብዙ ተጋድሎ በኋላ ነው። ይገርማችኋል፣ የሚጸልየው ማን እንደሆነ እንዳልሆነ በፖለቲካ አዳራሽ ውስጥ በፓርላማ ውስጥ እነሱ ማንም አያየንም ብለው ከካሜራና ከሰው አይን ተከልለው ጭቅጭቅ ያለው ስብሰባ በሚሰበሰቡበት በዛ ስብሰባቸው ውስጥ አገርን በሚመሩበት ውስጥ ቅዱሳን አባቶች ግን በገዳም ውስጥ ሆነ ቁጭ ብለው እንደ ቴሌቪዥን ፊት ለፊት እንደሚመለከቱት ታውቃላችሁ ምዕመናን። ይህ ነገር ግን የሚሰጠው በብዙ ተጋድሎ ነው። ሰይጣን የሰው ልጆች ሊፈትን ይመጣል። በጸሎት ያልበረታ ሰው በፈተናው ይወድቃል። በጸሎት የበረታ ሰው ደግሞ ሰይጣን በሚያመጣው ፈተና የሰው ልጆች ጸጋን ያገኛሉ። ስለዚህ ጸጋን ያገኙ ሰዎች ወደ ከተማ መጥተው በዲያብሎስ በሚፈተኑበት ሰዓት እነዚያ ሰዎች በጸጋ ላይ ጸጋ ከማግኘታቸውም አልፈው ያገኙት ጸጋ በሰው ፊት ሲገለጥ ይታያል። ስጦታዎች ሁሉ ይታያሉ። ጠላቶች ሲናደዱ ይታያሉ። ለምሳሌ የአቡነ ተክለ ሃይማኖትን ገድል እንመልከተው እስቲ። አቡነ ተክለ ሃይማኖት
ሊሰብኩ በየሀገራቱ በሚዞሩበት ሰዓት አንድ ጨካኝ ንጉስ አግኝቷቸው፣ ለምንድን ነው ህዝቡን የምትሰብከው? ለምንድን ነው ያልሆነ ሃይማኖት የምታስተምረው? ይህ የምታስተምረውን ትምህርት፣ ይህ የምትፈውሰውን ፈውስ ብታቆም ይሻላል ብሎ አስጠንቅቋቸው፣ እሳቸው ግን ወንጌልን ከመስበክ ወደ ኋላ ስለማይሉ ወንጌልን ከመስበክ ወደ ኋላ አልልም ብለው ሲመሰክሩ በንብ ቀፎ ውስጥ አድርጎ በአሽከሮቹ በወታደሮቹ አድርጎ ወደ ገደል ወረወራቸው። በንብ ቀፎ ውስጥ ከቷቸው ማለት ነው። አቡነ ተክለ ሃይማኖት ግን ለተወሰነ ደቂቃ ያክል የአይምሮ ጭንቀት የሚገጥማቸው እስኪመስለን ድረስ አሁን በአይምሯችን እንኳን የንብ ቀፎ የሚለው ቀርቶ አንድ ንብ አጠገባችን ጢዝ እያለች ብታልፍ ምን ስሜት እንደሚሰማን አስቡት። በዛ አቁፋዳ ውስጥ ወይም በዛ የንብ ቀፎ ውስጥ አድርጎ ወደ ገደል በሚወረውራቸው ሰዓት እግዚአብሔር መላእክቱን ልኮ የቅዱስ ሚካኤል ሰራዊቶች መጥተው ወይም ቅዱስ ሚካኤል መጥቶ ንብ ቀፎውን በአየር ላይ ተቀብሎ አንዲት ንጹህ ቦታ ሳር ላይ አሳርፎ ከዚያ ከንብ ቀፎ ወጥተው እንደገና ደግሞ ተመልሶ አሁንም ህዝቡን ሲሰብኩ አሁንም መልሶ እንደገና አገኛቸው ይላል። ይህ ታሪክ የሚያሳየው አቡነ ተክለ ሃይማኖት ወደዚህ የእምነት ስራ ወይም ደግሞ ይህን ተአምራት ለማድረግ ከመምጣታቸው በፊት ለዚህ የሚያበቃ ትልቅ ተጋድሎ ተጋድለዋል። መጀመሪያ የተጋደሉት ተጋድሎ እናትና አባታቸው ሚስት ሊያጋባቸው ሲሉ እኔ ለእግዚአብሔር ሙሽራ ለክርስቶስ ሙሽራ የታጨሁኝ ሰው ስለሆንኩኝ አታጋቡኝ ብለው መወሰን ነው። ስሜታቸውን መገደብ፣ የስጋ ፍላጎትንና የቤተሰቦቻቸውን ፍላጎት መከልከል። ሌላው ደግሞ ፈቃደኝነት ነው። የስጋ ፍላጎት ከከለከሉ በኋላ ለእግዚአብሔር ሙሽራ መሆንን፣ መከራን መቀበልን፣ ያንን ለማድረግ ፈቃደኛ መሆን። ስለዚህ አሁንም በማር ይስሐቅ ላይ አሁን ያየነው ምን ይላል? ሰይጣን በሚያመጣው ፈተና ብዙ አባቶች ጸጋን እንደተቀበሉና ብዙ ጸጋን አግኝተው ወደ ገነት መንግሥተ ሰማያት እንደገቡ የሚያሳይ ጥቅስ ነው ይሄ አሁን ያነበብኩላችሁ። ስለዚህ ምንም አይነት ንግግር ብንናገር እኛ ቅዱሳንን ብንሳደብ እዳ ይሆንብናል። በከንፈራችን ላይ እዳ እንከምራለን። አንድ ቃል በተናገርን ቁጥር 6 ወር ሙሉ እንቀጣለን። 6 ስድብ ብንሳደብ 6 ዓመት ሙሉ እንቀጣለን። እንዲያውም ሊወጣ የተዘጋጀውን እርኩስ መንፈስ በቅንነት ማስወጣት ሲገባን በተሳደብናት ስድብ፣ በተጠራጠርናት ጥርጣሬና ባላመለክን ቁጥር መንፈሱ ቤቱን በልቦናችን ውስጥ ለየት ባለ መልኩ እየሰራ ምሽጉን እያጠናከረ ከቤተ ክርስቲያን የምንርቅበትን ከእንደዚህ አይነት መሰል ጉባኤዎች መናፍስት ከሚባረሩበት ጉባኤዎች ተሳድበን እንድንወጣና ደግመን እንዳንመለስ አሳፋሪ በሆነ መንገድ ከቤተ ክርስቲያን እንድንርቅ ያደርገናል። ከዚያም በኋላ ምን ይላል መሰላችሁ? በአይምሮ ውስጥ ሲያሸኮሽክ አንተ እንደዚህ አይነት ኃጢአት ሰርተ ቤተ ክርስቲያን ትመጣለህ እንዴ? አንተ እኮ ቤተ ክርስቲያን ውስጥ መግባት አይገባም የሚል ሀሳብ ያመጣብናል። ይህ ሀሳብ የዲያብሎስ ሀሳብ ብቻ አይደለም። ራሳችን በተፈጥሯችን ሰዎች ነፃነትን ስላለን በነፃነታችን ተጠቅመን ዲያብሎስን ስበን ውስጣችን ስላስገባንና በቤተሰቦቻችን የዛር መንፈስ አማካኝነት ተጠላልፈን የወደቅን ስለሆንን በምኞቶቻችን እንሳባለን። ያ ምኞት ሁላችንም ይሰበስበናል። በያዕቆብ መልእክት ቅድም ያነበብኩላችሁ ነገር ግን እያንዳንዱ በራሱ ምኞት ሲሳብና ሲታለል ይፈተናል ይላል። እያንዳንዱ ሰው በራሱ ምኞት ነው የሚታለለው፣ በራሱ ምኞት ነው የሚሳበው፣ የሚፈተነውም በራሱ ምኞት ነው። ከዚህ በኋላ ምኞት ጸንሳ ኃጢአትን ትወልዳለች፣ ኃጢአትም ካደገች በኋላ ሞትን ትወልዳለች ይላል። ስለ መውለድ ነው የሚያስበው። ይህ ስለ መውለድ የሚናገረው የመጽሐፍ ቅዱስ ቃል በአእምሯችን ውስጥ ሰይጣን መግባት እንደሚችልና ሊያሰናክለን ትልቅ አዳራሽ ቦታ እንደሚያገኝ የሚያሳይ ቦታ ነው፣ የሚያሳይ ጥቅስ ነው። ስለዚህ ማንም ሰው ሰይጣን ማን እንዴት ይነካኛል፣ የት አግኝቶኝ ይገባብኛል ይላል። ሰይጣን የያዘው ሰው የሚመስለን ብዙዎቻችን ጮሆ ወይም ደግሞ እብድ ሆኖ
በመካከላችን የሚንፈራፈረውን ሰው ስናይ፣ ሰይጣን አዙሮ የደፈውን ሰው ስናይ፣ ወይም ደግሞ በትክክል በጸበል ቦታ ላይ የጮኸውን ሰው ስንመለከት ነው ሰይጣን እንዳለበት የምናውቀው። ግን የእነዚህ ሰዎች እድል እንዲያውም ማንም ሰው አላገኘውም። እነዚህ ሰዎች በትክክል ሰይጣን እንዳለባቸው ስለታወቀ ወደ ጸበል ቦታ በትክክል ይወሰዳሉ። ሰይጣን እንዳለብን የማናውቅ እኛ ማን ይውሰድን? ሰራዊቶቹን በአይምሯችን ውስጥ አስቀምጦ ትምህርት ስንፈልግ ትምህርታችንን ሳይነካ፣ ግን በተማርነው ትምህርት ደግሞ እግዚአብሔርን ማንጠቅም፣ ቤተክርስቲያንን ማንጠቅም፣ በገንዘባችን ቤተሰባችንን ማንጠቅም አድርጎ ሲገነባን ማነቃ? አንተ ፋርማሲ ውስጥ የምትሰራ፣ አንተ ዶክተር የሆንክ መርፌ የምትወጋ፣ በእውነት ትምህርትህን ከተማርክ በኋላ በትምህርትህ መሰረት በትክክል አገልግልሃል? የምትሰጠው መድኃኒት ተሳስቶብህ ሰዎች በእጅ ሰበብ ሆኖ አያውቁም? በእጅ ሰበብ ከሆኑ የርኩስ መንፈስ ስራ ነው። አንተ በእጅ ሰበብ ያልሆኑ ሰዎች ካሉ ደግሞ ጸሎት አድርግ። አጋንንት ይህን ነገር እንዳያመጣብህ እግዚአብሔር እንዲከላከልልህ ጌታችን ኢየሱስ ክርስቶስ ከአንተ ጋር እንዲሆን መጸለይ አለብህ። ሁሉም ሰው በራሱ ስራ ይፈተናል። ሁሉም ሰው በሚሰራው ስራ ፈተና ውስጥ ይገባል። እግዚአብሔር ሆይ ምን አደረግኩ? ለምን ይህን ስራ ሰጠኸኝ? ብሎ የሚማረር ሰው በሙሉ መጀመሪያ በጸሎት ኃይል ይህንን ከእግዚአብሔር አልጠየቀምና በራሱ ምኞት ተስቦ ይፈተናል አለ። አንዳንድ መጽሐፍቶችን ሳገላብጥ የሆኑ ንጽጽሮችን አይቼ ነበረ። ንጽጽሮቹ በጣም የሚገርሙ ልዩነቶችን የፈጠሩብኝ። በማኅበረ ቅዱሳን የኢትዮጵያ ቤተ ክርስቲያን ጥናት መጽሔት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሰንበት ትምህርት ቤቶች ማደራጃ መምሪያ ማኅበረ ቅዱሳን ጥናትና ምርምር ማዕከል የቀረበ ቁጥር 2 መጽሐፋቸው በብራና ሰላም ማተሚያ እየታተመ በነሐሴ 2004 ላይ የታተመ መጽሐፍ ነው። በጣም የሚገርማችሁ ስለ ኦሮሞ ብሔረሰብ ባህል፣ ትውፊት እና ጥናት የባህል ጥናት ምርምር የጻፉት ላይ መጽሐፋቸው ላይ አመቺሳ የሚለውን እንዴት አድርገው እንደገለጹት ላንበብላችሁ። አመቺሳ ማለት ምን ማለት እንደሆነ ለማጥናት የፈለጉት ለምን እንደሆነ ባይገባኝም፣ ወይም የዚህ ማዕከል የምርምር ጥናትና ምርምር ማዕከል ስራ ፍጻሜውና ድምዳሜው መሆን የነበረበት መጽሐፍ ቅዱሳዊ ጥቅሶችን በማምጣት ይህ አመቺሳ የሚለው ባህል ከመጽሐፍ ቅዱስ ጋር ሲነጻጸር ምን ዳራ እንዳለው፣ ምን ትርጉም እንዳለው፣ እንዲሁም ደግሞ ወደ ምን እንደሚወስድ መግለጽ ይገባቸው ነበረ። እንደ ትችት አይደለም፣ እንደ ሀሳብ ነው የማቀርበው። ግን እስቲ የጥናትና ምርምር ማዕከሉ ስለ አመቺሳ የጻፈውን እናንብብና ከዚያም በኋላ ደግሞ መምህር ግርማ ስለ አመቺሳ ወይም ደግሞ አመቺሳ ብሎ ባይጠቅሱትም በኦሮሚያ ክልል ያሉትን ጠቅለል ባለ መልኩ የጻፉትን ከመጽሐፋቸው ላይ ያለውን እንነጋገራለን። አመቺሳ ይላል። በኦሮምኛ ቋንቋ ማሳቀፍ ማለት ነው። ይህ ባህል የተወለዱ ሕፃናት በመንፈሳውያን የሃይማኖት አባቶች ወይንም አባ ቦኩ፣ ሉባ፣ ባለ ዑቃቢ፣ ቃሉ ወዘተ ታቅፈው የሚባረኩበት ስርዓት ነው። ብዙውን ጊዜ በተወለዱ መንፈቀ ዕድሜ እንደሚከናወን ቢገመትም ትክክለኛ ቀኑን ለመወሰን አስቀድመን ሙሉ ቀን መቁጠር ወደሚችሉ አዋቂዎች ዘንድ በመሄድ ጨረቃ የምትታይበትን ቀን አስበው ጨጊ ነው ወይንም ደግሞ ጎዶሎ ወይንም መጥፎ ቀን እንደማለት ነው። በማይውልበት ዕለት ስለሚወሰን አመቺሳው ሊዘገይ ይችላል። በእርግጥ
በህረሰው አዛውንት የወንድና የሴት ጻናት አመጭሳ በቀናት እንደሚያዩ የወንዱ እንደሚቀድም ቢናገሩም ትክክለኛው ግን ሊናገሩ አይችሉም። ያመጭሳውና አላማ የተወለዱ ጻናት በሃይማኖት አባቶች አማካይነት ከፈጣሪያቸው ጸጋና ረድኤት እንዲያገኙበት ሲሆን የህፃኑናት የታቀፈችው ልጇን ለሌላ ስታስተቀፍ ከዚህ በኋላ ለናንተ ሰጠው በማለት ለፈጣሪ አደራ እንደማስረከብ ነው። ልጁ ካልታቀፈ አያድግም ይቀሰፋል፣ ቢያድግም አይፋፋም እንከን አያጣውም ተብሎ ይታመናል። ምንም እንኳን እናቲቱ በወለደች በአምስተኛው ቀኗ ሸናኒ በሚባል ስርዓት የተለያዩ ቅጠላቅጠሎች ገለዋን ታጥባ የነጻች ብትሆንም የአራስነቷን ጊዜ ጨርሳ ወደ ስርዓት አምልኮ የምትሄደው በዚህ ሰዓት ነው። እሷም አስፈላጊውን ወይንም መባ፣ አሞሌ ጨው፣ አረቄ፣ ዳቦ፣ በኑግ የታሸገ ቆሎ፣ ማር ወዘተ በልጁና በራሷ ይዛ ሄዳ ማህፀነ እርጥብ ወላድ ሆኜ ለወገን የሚተርፍ ወንድ ልጅ ውለጂ ተብላ ትመረቃለች ይላል። ስርዓቱ በትክክለኛው ቀን የህፃኑ ቤተሰቦች ወደ ስፍራው ይወስዱትና እርጥብ ሳር ተጎልጉዞ በገል እሳት አማካኝነት በሚሸቱ እጽዋት ጢስ በታወደው ማምለኪያ ቤት ይገኛል። እናት ልጇን ታቀፋ ከቤት አባት ከኋላ ሌሎቹም እንደማረጋቸው ሆነው ከታቃፊው ፊት ይቀርቡና ሁለት አሙሌ ጨው አበርክተው ልጁን ይሰጡታል። የሃይማኖት አባትም ልጁን ታቅፎ ወደ ዋቃ ቶኪቻ እንዲህ ሲል ይጸልያል ይላል። ትርጉሙም ይላል ያ የሚጸልየውን በላቲን ጽፈውታል። ከዚያም በአማርኛ ሲተረጉም ሁሉን የፈጠርክ እግዚአብሔር ሆይ ከአባት ጀርባ አብራክ ደም አንስተህ በእናት ማህፀን ቋጥረህ እስትንፋስ ያለው አድርገህ መውለድና ምጥ ረድተህ ገላግለህ በአይኖቻችን ስላሳየህን ከፍ ባለ እምነት እናመሰግንሃለን። እንደዚሁም ይህን ልጅ በአንተ ስጦታ ከሁለቱ የተገኘውን ወገን የሚረዳና የሚያስተዳድር እናት አባቱን የሚጦር የሽማግሌዎች ምክር የሚሰማ የጎሳውን ባህል የሚጠብቅ አንተን ፈርቶ አንተን አምኖ በአንተ የሚያድር እንድታደርግልን ከልብ እንለምናሃለን። ረጅም እድሜ ስጠው። እናትና አባቱን እርሱ ከተወለደ ደላን ብሎ እንዲያመሰግኑ ጥሩ ገድ አድርግላቸው። የእነዚህን አማኞች ህዝቦችህን ልመና እህ ብለህ ስማ፣ የምህረት መልስም መልስላቸው ማለት ነው ይላል። ከዚህ በኋላ ለልጁ ስም ያወጡለታል። እናትና አባቱም ያወጣለታል። ያ ሰው ሃይማኖተኛ የተባለው ሰው ማለት ነው። እናትና አባቱም ካወጡለት ሌላ እንትፍ ብሎ እንዲያገለግል መርቆ መልሶ ይሰጣቸዋል። በመሰረቱ ይህ ስርዓት በዘሌዋውያን ምዕራፍ 12 ከቁጥር 1 እስከ 8 ላይ ከተጠቀሰውና ዛሬም በቤተ ክርስቲያናችን ትልቅ ስፍራ ከሚሰጠው የ40 ቀንና የ80 ቀን ልጅነት ጥምቀት ክርስትና ማስነሳት ጋር የሚመሳሰል ሆኖ እናገኘዋለን። እዚህ ላይ የሚገርመው ነገር ቢኖር አመቺሳ የግድ ከክርስትና በፊት መፈጸሙ ነው። አንድ ህፃን አስቀድሞ ክርስትና ከተነሳ በፍጹም አይታቀፍም። ይህን ያደረገ ቤተሰብ እስከ መወገዝ ይደርሳል። ምክንያቱም ግልጽ ቢመስልም ስለ ሁኔታው የሚጠይቁ አዛውንት ሁሉ ግን ቁርጥ ያለ መልስ አይሰጡም። በቃ ስርዓቱ ነው በሚል ይቋጫል። ኩዳ ኢሳቲ በላቲን የተጻፈውን ያነበብኩት ኩዳ ኢሳቲ ስርዓቱ ነው በሚል ይቋጩታል ይላል። እንግዲህ ምእመናን ይህ አሁን ያነበብኩላችሁ ወይም የነገርኳችሁ ቃል በትክክል ከመጽሐፉ ላይ ቃል በቃል ያነበብኩት ነው። በመምህር ግርማ መጽሐፍ ላይ ደግሞ ስለዚህ ጉዳይ ስታነቡ በጣም በሚገርም ሁኔታ ነው የጻፉት እሳቸው። ይመስለኛል
እሳቸው ይህን ነገር መጽሐፉ ላይ ከጻፉት በኋላ የተጻፈ ጽሑፍ ቢሆንም ወይም ደግሞ በጥቂት ጊዜያት የተሽቀዳደሙ ጽሑፎች ቢሆኑም በመምህር ግርማ ጉባኤ ላይ ጠቋር አዳልሞቴዎ ሰንጋለጥ በኦሮሚያ ክልል በስፋት የሚታወቅ እርኩስ መንፈስ እንደሆነ ስለሚታወቅ እና ህዝቡ ሃይማኖታዊ ሰበብ ወይም ደግሞ በሃይማኖት ምክንያት በማሳበብ እነዚህን መናፍስቶች ቃልቻ ውቃቢ ወይም ደግሞ የዛር መንፈስ አንጋሾች በዛ ሀገር ውስጥ እንዳሉ ቢታወቅም እዚህ መጽሐፍ ላይ ግን የተጠቀሱት ምንድን ነው? የሃይማኖት መንፈሳዊ አባቶች የሃይማኖት አባቶች እያለ ነው መጽሐፉ የጠቀሳቸው። በእውነት ይህ ታሪክና ጥናትና ምርምር በትክክል ጽሑፉን አስፍሮት ቢሆንም መጨረሻ ላይ ግን መልስ ሊሰጥ ይገባው ነበረ። ታዲያ ይህ መጽሐፍ እንዴት በሃይማኖታዊ ቦታ ላይ ይሸጣል? ሃይማኖታዊ ቦታ ላይ መሸጥ ያለበት እኮ ከሃይማኖታዊ ዳራ አንጻር ምላሹ መልሱ መሆን ያለበት ይህ እንደዚህ መሆን አልነበረበትም። ክርስትና ሃይማኖትን የክርስትና መነሳትን የሚጋፋ ነው። በእርግጥ የኦሪት አሰራር ቢሆንም ይህ ግን ለምንድን ነው ክርስትና አንድ ህፃን ልጅ ክርስትና ከተነሳ በኋላ አመቺስ ለአመቺሳ ሊታቀፍ ሲሄድ አንቀበልም ካሉ ስርዓቱ የተለየ ነው ማለት ነው፣ ኦሪታዊ ነው ማለት ነው ብሎ ትክክለኛው ምላሽ በመጽሐፉ ላይ ማስፈር ነበረባቸው። የዚህ መጽሐፍ አዘጋጆች፣ ማህበረ ቅዱሳኖች እየሰማችሁኝ ነው? እግዚአብሔር እናንተን መጽሐፍት በመጽሐፍ ለህዝቡ በቂ መረጃ በማቅረብ ብዙ አይነት ህትመቶችን በማቅረብ እናንተን አዘጋጅቷችኋል። ግን ቴዎሬቲካል ሆናችሁ ቀራችሁ። ህዝቡ ወደ እናንተ ማህበር እንዲመጣ የእናንተ ማህበር እንዲጠናከር ከማድረግ በስተቀር አባቶቻችሁን በዚህ ዘመን አላወቋቻችሁ ማለት ነው። መምህር ግርማ ማለት በኦሮሚያ ክልል ከ20 ዓመት በላይ ያገለገሉ አባት ናቸው። በስብከተ ወንጌልነት የተዘዋወሩ ህዝቡን በመስበክ ቋንቋቸውን በማወቅ ባህላቸውን በማወቅ እታች ድረስ ጥልቅ ማንነታቸውን እስከ ማወቅ ድረስ የደረሱ አባት ናቸው። ስለዚህ መጽሐፋቸው ላይ በድፍረት ነው የጻፉት መምህር ግርማ። በድፍረት በድፍረት ማለት አመቺሳ ምን ሊሆን እንደሚገባው አመቺሳ ማለት ምን ማለት እንደሆነ አስፍተው አምልተው ነው የጻፉት። መጽሐፋቸው ቁጥር 1 መጽሐፋቸው ላይ በደንብ አድርጋችሁ ማንበብ ትችላላችሁ። ቁጥር 2 መጽሐፋቸው ላይ ደግሞ ጠቋር እንዴት አድርጎ ህዝቡን እንደሚያሰናክል ከእርግማን መንፈስ ቀጥሎ የጻፉትን መጽሐፋቸውን ማንበብ ትችላላችሁ። እዛው ቁጥር 2 መጽሐፋቸው ላይ ከእርግማን መንፈስ የእርግማን መንፈስ ብሎ ከጻፉት ቀጥሎ በኦሮሚያ ክልል ውስጥ ሰዎች እንዴት አድርገው የጠቋር መንፈስ እንደሚያመልኩትና ምን ምን ስራዎች እንደሚሰራ እንዴት አድርጎ ህዝቡን እንደሚያሰናክል በደንብ አድርገው ጽፈውታል ይመስለኛል። እንደምረዳው ከሆነ የሃይማኖት አባት ወይም መንፈሳዊ አባቶች ብሎ እነዚህ የማህበረ ቅዱሳን ጸሐፊዎች የጻፉት ተሳስተዋል ማለት ሳይሆን የጻፉት እንዳለ ሆኖ መጨረሻ ላይ ግን ቤተክርስቲያን የምትናገረውን ከቤተክርስቲያን ታሪክ አንጻር ይህ ነገር እንዴት ይታያል፣ ምላሽ መሰጠት አለበት። የምንም ፍራቻ አያስፈልግም። ወንጌል ማለት እኮ በነገስታት ፊት ኢየሱስ ክርስቶስ እንደ ባለስልጣን ይናገር ነበር እንደተባለው፣ በዚህ ላይም የታሪክና ጥናት ምርምር ስለተባለ ብቻ ገና ለገና ታዲያ እንደዚህ ከሆነማ ዓለማዊ መጽሐፍ መሆን ነበረበታ። በማኅበረ ቅዱሳን ስር ለምን ይታተማል? እንደ አንድ ዓለማዊ መጽሐፍ የታሪክና ጥናት ምርምር ተብሎ አንድ ራሱን የቻለ መጽሐፍ መጻፍ ነበረበት። ብዙ ታሪክ ማጣቀሻዎች ጽፈዋል። ይህንን ታሪክ ከምን እንዳመጡት ሲጽፉት ምን አደረጉ መሰላችሁ? ብዙ ታሪኮችን ለማጣቀስ ሞክረዋል። ማጣቀሻዎቹ ምን እያሉ መሰላችሁ? ከስር ያሉት ከመጽሐፉ ስር ያሉት ማጣቀሻዎች ጀቤሳ ገጽ 160 አቶ ቤኛ ያዳታ ቃለ መጠይቅ በምስራቅ ወለጋ አባቡ ጉጉሩ ወረዳ ነዋሪና የ82 ዓመት አዛውንት በተለይ ብሔረሰቡ ታሪካዊ ጉዳዮች ላይ ጥልቅ እውቀት ያላቸው እያሉ ወይዘሮ ሀንገራሼ ውጢ ቃለ መጠይቅ እያሉ ከስር ብዙ ስንት ሰዎች እንደጠየቁ ያሳያል። ግን
እነዚህን ሁሉ ሰዎች ጠይቀው ቢያንስ መምህር ግርማን እንኳን መተው ለመጠየቅ አልሞከሩ። ምን ያህል በመናፍስት ተይዘን እንደሆነ ነው የሚያሳየው። ወደ ኦሮሚያ ክልል ሄደው አምላኪዎቹን ራሳቸውን ቢጠይቋቸው መጥፎ ነገር አይነግሯቸውም። ምክንያቱም የራሳቸው አምልኮ ስለሆነ እኛ እንደዚህ ነው የምናመልከው። በትክክልም እኮ እነሱ ሰይጣንን እንደሚያመልኩ አድርገው አያስቡትም። ምክንያቱም እግዚአብሔርን እንደሚያመልኩ አድርገው ስለሚያስቡት ማለት ነው። እግዚአብሔርን እያመለኩ ነው። በእርግጥ ግን እነሱ አላወቁትም። በውስጥ በኩል አድርጎ ሌላ አምልኮ አስጀምሯቸዋል። ታሪኮቻቸውን አዘበራርቆባቸዋል። ማን? ተቋር፣ አዳልሞቴ፣ ወሰንጋላ፣ ወሰንገፊ፣ ወሰናግድ፣ ወፋቡኮ፣ ወፈጨፌ፣ ወፈዳመና እነዚህ በሙሉ የሚባሉት ማን ናቸው ቢባል የመናፍስት አሰራርና የመናፍስት ስራዎች ናቸው። ስለዚህ ቢያንስ መምህር ግርማ እንኳን መጥተው መምህር ግርማ እርሶ በመጽሐፉ ላይ እንደዚህ ጽፈዋል፣ ወይም መጽሐፉ ከመውጣት በፊትም ቢሆን እርሶ ብዙ ጊዜ በጉባኤዎት ላይ እንደዚህ ነገር ሲናገሩ እንሰማለን፣ እስቲ ስለዚህ ጉዳይ ምን ይላሉ ብለው እንኳን እንደ አንድ ታሪክ ተመራማሪ ሁሉን ለማጣቀስ እንኳን አልመጡም። ይሄ የሚያሳየው ቴዎሬቲካል የሆነ ማህበር መሆኑን የሚያሳየው። ግን መጽሐፍቶቻቸውን በጣም ወድላቸዋለሁ። የሚያወጧቸው መጽሐፍቶች መጽሐፍ ቅዱስን በማጣቀስ ብዙ መጽሐፍቶችን ያሳትማሉ። አንዳንድ ደራሲዎች መጽሐፍቶቻቸው እንዲታተምላቸው በማህበረ ቅዱሳን በኩል የሚያሳትሙ አሉ። ግን የሚያስጠላውና የሚያናድደው ነገር ምንድን ነው? የቅዱሳን አባቶቻቸውን አመጣጥ አለማወቃቸው። ታሪክንና መጽሐፍትን ብቻ እያጣቀሱ ዝም ብሎ እያሳተሙ ማውጣትና ለህዝቦች ማቅረብ ብቻ ነው ስራቸው። በዘመናቸው አባቶች ሲመጡ አለመቀበላቸው ያናድደኛል። ይህ ደግሞ ተወቃሽነት ውስጥ የሚከት የሚዘፍቅር ነው። Ah!
Thank you.